Okay, next income before income tax ደግሞ ለመስራት ምን እናደርጋለን? ከታክስ በፊት ያለ የኢንካም ታክስን ዲተርማይን ስናደርግ operating income minus interest expense ወይም financial cost የምንለው። ስለዚህ companies compute income before income tax by deducting interest expense often የምንለው financial cost የምንለውን from income from operation። ስለዚህ income from operation እናገኛለን ከሱ ላይ interest expense እንቀንስበት ምን እናገኛለን ማለት ነው? income before tax እናገኛለን። ታክስ ከመቆረጡ በፊት ድርጅቱ ምን ያክል ኢንካም አለው after interest expense or after financial cost ማለት። ስለዚህ under this case IFRS companies must report financial cost on the income statement. IFRS ምንድነው recommend የሚያዘን ወይም እንድናቀርብ የሚጠይቀን financial ኮስቶቻችን ወይም interest expenseአችን income statement ላይ represent መሆን አለበት። ለምን? The reason for this requirement is to determine between the company's business activity or how it used the capital to create values or it is financial activity. ስለዚህ እንዴት ነው ካፒታል ቫልዩ ያደረገው ወይም ደግሞ የቢዝነስ አክቲቪቲውን ከፋይናንሻል አክቲቪቲው ለይተን ለማየት ወይም ለቢዝነስ አክቲቪቲ የወጡ ኤክስፔንሶች አሉ ኦፕሬቲንግ ኤክስፔንስ የምንላቸው ዘይ ለፋይናንሲንግ አክቲቪቲ ምንለው ብድር በመበደር አክሲዮን በመሸጥ ቦንድ በመሸጥ መካከል የሚፈጠሩ የኤክስፔንስ ኮስቶች ምን ያክል ናቸው የሚለው ካፒታሉ እንዴት ኦብቴን ተደረገ እንዴት ቢዝነሱ ላይ ካፒታል እንትን which is create value ያደረገ የሚለውን ለማየት interest expense it should be present on the income statement ማለት። አንዳንድ ድርጅቶች ግን ምን ያደርጋሉ? some companies offsetting interest revenue and interest expense በinterest revenue offset ያደርጋሉ and identify it is either financial cost and financial expense on interest revenue with በኔት represent ያደርጋሉ። ነገር ግን በተለያዩ መንገዶች ስናየው ግን አብዛኛው ድርጅት ሪፖርት የሚያደርጉት በኔት ሳይሆን ለየብቻ ኢንተረስት ኤክስፔንስ ለብቻው ኢንተረስት ሪቬኑ ለብቻው። ምክንያቱም ምናልባት ኢንተረስት ሪቬኑ ከሌላ ፖይንት ኦፍ ቪው ሊመጣ ስለሚችል ዘን ኢንተረስት ኤክስፔንሱ ደግሞ ፋይናንሻል ኮስት ስለሆነ ሰፓሬት አድርገን ሪፖርት ማድረግ አለብን ማለት። ኔክስት ኔት ኢንካም። ሶ ኔት ኢንካምን ሪፖርት እንዴት ነው የምናደርገው? ኔት ኢንካም ቢፎር ታክስ minus income tax ስናደርግ net income ልናገኛለን። ስለዚህ net income represent የሚያደርግልን ምንድነው? the income after all revenue and expense of the period which is considered ማለት የፔሪዮዱን የአመቱን ወይም የወሩ ሊሆን ይችላል ጠቅላላ ሪቬኑን እና ኤክስፔንሱን ኮንሲደር ካደረግን በኋላ ኤክስፔንሱ ከሪቬኑ የሚያንስ ከሆነ ወይም ሪቬኑ ከኤክስፔንሱ የሚበልጥ ከሆነ net income ይኖረናል። net loss ደግሞ የሚሆነው መቼ ነው? ኤክስፔንሱ ከሪቬኑ የሚበልጥ ከሆነ ወይም ሪቬኑ ከኤክስፔንስ የሚያንስ ከሆነ there is net loss አለ እንላለን። then it viewed by many as a most important measurements of the company's success or failure for a given period of time ማለት ሁላችንም ምንድነው የምናደርገው? ፋይናንሻል ስቴትመንት ስናይ መጀመሪያ የምናየው ኔት ኢንካም ጋር ነው። አትርፏል ከስሯል በዚህ አመት ጥሩ ነበር ኦር መጥፎ ነበር የሚለው ለማየት እንጠቀማለን። ነገር ግን ሌላ ማወቅ ያለብን for example some of revenue item may have different tax rate associated with them. In other case expense item may not be deducted for the income tax purpose. This create deferred tax asset and deferred tax liability. አንዳንድ ጊዜ ሪቬኑ ታክስ የሚከፈልበት ሪቬኑ አለ ታክስ የማይከፈልበት አለ። ኤክስፔንስም ለታክስ ዲዳክተብል ይሆናል ለታክስ ዲዳክተብል ያልሆናል። ስለዚህ በዚህ ኬዝ ምን ይፈጠራል? በፋይናንሻል ሪፖርቲንግ ወይም በኢንካም ስቴትመንት ላይ የምናስቀምጠው የኢንተረስት ኤክስፔንስ የታክስ ኤክስፔንስ እና ለታክስ አውቶሪቲ የምንልከው የታክስ አማውንት ላይ ልዩነት ሊፈጠር ይችላል። ይሄ ምን ይፈጥራል? ዲፈርድ ታክስ አሴት እና ዲፈርድ ታክስ ላያቢሊቲ። ይሄንን በሌሎች ቪዲዮዎች ላይ በደንብ አድርጌ አብራርቼዋለሁ። እዛ ላይ በደንብ ማየት ትችላላችሁ። ዲፈርድ ኢንካም ታክስ የሚል ላይ ማለት ነው። ኦኬ ሌላኛው allocation to the non controlling interest ነው። ቅድም እንዳለው when we preparing a consolidated financial statement የምንለው ለምሳሌ አንድ ፓረንት ድርጅት አለ ዋና ድርጅት አለ
በስሩ ደግሞ ብዙ ሰብሲዲያሪዎች ኦር ብራንቾች አሉ ስለዚህ if that company own ከ50% በላይ ኦውን የሚያደርጋቸው ከሆነ እነዛን ድርጅቶች በራሱ ውስጥ ምን ማድረግ ይችላል ኮንሶሊዴትድ አድርጎ ፋይናንሻል ስቴትመንቱን ማዘጋጀት ይችላል ለምሳሌ ሚድሮክ ኢትዮጵያ ከሆነ ሚድሮክ ኢትዮጵያ ውስጥ ብዙ ሰብሲዲያሪዎች አሉ ብዙ ሌሎች ካምፓኒዎች ስለዚህ ሚድሮክ ኢትዮጵያ ምን ሊያደርግ ይችላል ሙሉ ለሙሉ ኮንሶሊዴትድ የሁሉንም ኢንካም እንደ አንድ ኮንሶሊዴትድ ኢንካም ስቴትመንት ሊያዘጋጅ ይችላል ነገር ግን ኮንትሮል ኢንተረስት ቢኖረንም እኛ some portion ደግሞ ነን ኮንትሮል ኢንተረስት ያላቸው ሰዎች ወይም ባለቤቶች ወይም ሼር ሆልደሮች ለሚይዙት ስለዚህ ምን እናደርጋለን ማለት ነው we should be allocated the income into non controlling interest and controlling interest ማለት ስለዚህ controlling non controlling interest ምንላቸው the portion of equity or net asset interest in a subsidiaries not attributed to the parent company ማለት ለምሳሌ assume that Book Hong acquired 72% of the outstanding share of LTM Group. ስለዚህ LTM Groupን 72% የሚያክል የአክሲዮን ባለቤት የሆነው Book Hong acquired ነው። ስለዚህ ይህ ካምፓኒ ከ50% በላይ የLTMን ሀብት ስለያዘ ምን ማዘጋጀት ይችላል? Consolidated financial statement ማዘጋጀት ይችላል። የLTMን financial statement እንደራሱ ከራሱ ጋር አንድ ላይ አድርጎ ፋይናንሻል ስቴትመንት ያዘጋጅ ስለዚህ ኔት ኢንካም ውስጥ የራሱ አለ የኤልቲኤም ኢንካም አለ ማለት ነገር ግን የኤልቲኤም ውስጥ ሌላው 38% በሌሎች ሼር ሆልደሮች የተያዘ ወይም ነን ኮንትሮል ኢንተረስት ባላቸው ሼር ሆልደሮች የተያዘ ነው ስለዚህ ያንን አማውንት ከቶታል ኔት ኢንካሙ ላይ 72ቱን ለቦክ ሆንግ እንሰጠውና ቀሪውን ደግሞ ለነን ኮንትሮሊንግ ኢንተረስቶች ክላሲፋይድ አድርገን አሎኬት አድርገን ኢንካም ስቴትመንታችን ላይ ፕሬዘንት እናደርጋለን ማለት ነው ለምንድን ነው ይሄን የምናደርገው IFRS require that the net income be allocated to the controlling and the non-controlling interest ለምንጠየቅ ማለት ኦኬ ኔክስት earning per share ስለዚህ earning per share ስንል ቅድም እንዳልኳችሁ በአንድ የአክሲዮን መጠን ምን ያክል ነው ትርፍ ያገኘነው ለምሳሌ ባንክ ላይ 10 አክሲዮን ካለን አንዷ አክሲዮን ምን ያክል ገንዘብ ታመጣችልን ወይም ባንኩ በአክሲዮን ኮን የተቋቋመው ለአንድ አክሲዮን ምን ያክል ትርፍ ከፍሏል ምን ያክል earning ሰጥቷል ለአንዱ አክሲዮን የሚለውን ለማወቅ ነው ስለዚህ ይሄን earning per share ለማወቅ net income minus preferred ለምንድን ነው minus preferred dividend የምናደርገው preferred stockholders they have the right to get dividend before the ordinary share አይደል ከordinary shareholders በፊት ኢንካም የማግኘት ዲቪደንድ የማግኘት መብት አላቸው ስለዚህ ለሼር ሆልደሮች ከኔት ኢንካሙ ወደ ኦርዲነሪ ሼር ሆልደሮች የሚከፋፈለው ገንዘብ የሚኖረው ማን ከወሰደ በኋላ ነው ዲፈርድ which is preferred dividend ከወሰዱ በኋላ ነው ስለዚህ net income minus preferred dividend divided by weighted average of ordinary shareholder outstanding ስለዚህ weighted which is ordinary share outstanding ስንል አሁን በገበያ ላይ በባለ አክሲዮኖች የተያዘው የአክሲዮን መጠን ቁጥሩ ማለት n ብለን ሪፕሬዘንት እናደርጋለን the numbers of outstanding share on the shareholder በሼርሆልደሮች የተያዘው የአክሲዮን መጠን then this is a significant business indicator always ምን እናደርጋለን የባንክ አክሲዮን ልንገዛ ስንል ወይም የተለያዩ ድርጅቶች ላይ ኢንቨስት እናደርግ ስንል እንጠይቃቸዋል ስፔሻሊ በኮርፖሬሽን ከተቋቋሙ what is the earning per share of this company ይላል ስለዚህ earning per share ትልቅ ከሆነ ኦኬ ይሄ ድርጅት በዲቪደንድ መልክ ለሼር ሆልደሮች ብዙ ገንዘብ ይሰጣል ስለዚህ ኢንቨስት ብናደርግ ያዋጣናል ብለን ለመወሰን እንጠቀምበታለን then it measure a dollar earned by each ordinary share ማለት ምን ያክል አንዷ ኦርዲነሪ ሼር ምን ያክል ዶላር ወይ ምን ያክል ገንዘብ ታመጣለች የሚለውን ሜዠር የሚያደርግልን and it must be disclosed on the face of the income statement ስለዚህ income statement ላይ earning per share present መሆን አለበት then earning per share ለማየት ለምሳሌ Lancer Inc report the net income 350,000 and it declare and pay preferred dividend 50,000 for the year and the weighted average numbers of ordinary share outstanding during the year 100,000 አክሲዮኖች ገበያ ላይ ኦሬዲ ተሽጠው በሼር ሆልደሮች አሉ ስለዚህ earning per share ለማግኘት net income minus preferred dividend divided by weighted average ordinary share outstanding እናደርጋለን ስለዚህ 350,000 ሲቀነስ 50,000 ሲካፈል ለ100,000 ስንት ይሆናል 3 ብር per share
የአንዷ አክሲዮን ምን ያክል ትርፍ ታመጣለች ማለት ነው 3 ትርፍ ታመጣለች ስለዚህ 100 አክሲዮን ቢኖረን ኖሮ 100 ሲባዛ በ3 300 ብር እናገኛለን ማለት ነው ስለዚህ ፋይናንሻል ስቴትመንት ወይም ኢንካም ስቴትመንት ላይ ፕሬዘንት የምናደርገው በዚህ መልኩ ነው ኢንካም ስቴትመንት ላይ ፕሬዘንት የምናደርገው በዚህ መልኩ ነው ስለዚህ ኔት ኢንካም ሄው እዚህ ጋር አለ ኔት ኢንካም እዚህ ጋር አለ ዜን ኔት ኢንካሙን ለምን እንደምናካፍለው ማለት ነው ለነምበርስ ኦፍ አውትስታንዲንግ ሼር ሆልደሮች ነው ምን ያክል የነምበርስ ኦፍ አውትስታንዲንግ ሼር ሆልደር አለ የሚለውን እናይና ለሱ ስናካፍለው ኤርኒንግ ፐር ሼር ይሆናል ነገር ግን ኤርኒንግ ፐር ሼር ኮንሲደር ስናደርግ እናየዋለን ቀጣይ ኢንካም ፍሮም ኮንቲኒየስ ኦፕሬሽን 72.76 ኤርኒንግ ፐር ሼር ይሆናል ነገር ግን ፍሮም ዲስኮንቲኒየስ ኦፕሬሽን there may be gain there may be loss ሊኖር ይችላል ያንንም ኢፌክት አይተን መጨረሻ የምትመጣውን የኤርኒንግ ፐር ሼር አማውንት ፕሬዘንት እናደርጋለን ማለት ነው ኦኬ ዜን አሁን ደግሞ ምንየው ዲስኮንቲኒየስ ኦፕሬሽን ነው ቀደም እንዳልኳችሁ there may be discontinuous operation which means 4 ብራንች ኖሮን አንዱን ብራንች ልንዘጋው እንችላለን ይሄ የተዘጋው ብራንች ምን ይባላል ዲስኮንቲኒየስ ኦፕሬሽን እንለዋለን ወይም ደግሞ የተለያየ ሀገራት ላይ የተለያዩ ብራንች ኦር ሰብሲዲያሪዎች ነበሩ ስለዚህ እነዚህ ሰብሲዲያሪዎች ስንዘጋ ምን ይባላል ዲስኮንቲኒየስ ኦፕሬሽን ነው ስለዚህ a component of an entities that either has been disposed or classified as held for sale ስለዚህ discontinuous operation ሲሆን በሁለት መንገድ ነው ሪፖርት የሚሆነው one እንደ ዲስፖዛል እንሸጠዋለን ያንን ቢዝነስ እናስወግደዋለን ስለዚህ እንደምናስወግደው ፋይናንሻል ስቴትመንት ላይ ሪፖርት ማድረግ አለብን discontinuous operation plan income statement ላይ ወይም ደግሞ discontinuous የሆነው ማሽን ሊሆን ይችላል discontinuous የሆነው ብራንች ሊሆን ይችላል ወደ ምን ክላሲፋይድ ይሆናል held for sale ወደ held for sale ደግሞ ሊሸጥ የተዘጋጀ በፊት ያገለገለ የነበር አንድ ብራንች ወይም አሴት ወይም ማሽን ወደ ሊሸጥ ተዘጋጀ ወደሚል held for sale ትራንስፈር ስናደርገው discontinuous operation ነው so this discontinuous operation represent a major line of the business or geographical area of the operation ስለዚህ ቅድም እንዳለው 10 ዋና ማሽኖች ካሉን አንዱን ማሽን ኦኬ ከዚህ በኋላ እንጠቀመው ለመሸጥ እንይዘዋለን ወይም ደግሞ ኦሬዲ ከሸጠው ዲስፖዝ አደረግነው ብለን ፋይናንሻል ስቴትመንት ላይ ሪፖርት ማድረግ አለብን and in part of single or coordinate plan to dispose of the major line of the business or geographical operation or in subsidiaries acquired exclusively with a view of to resale አንዳንዴ ደግሞ ሰብሲዲያሪዎችን አኳየር ስናደርግ ወይም ደግሞ ብራንቾችን ወይም እህት ድርጅቶችን አኳየር አድርገን አሳባችን ለመሸጥ ከሆነ ምን ይሆናል ማለት ወደ discontinuous operation እንገባለን discontinuous operation ብለን ሪፖርት እናደርጋለን ስለዚህ companies report as discontinuous operation in a separate income statement category ቅድም እንዳየነው income from operation እና ከታች income from discontinuous operation represent መሆን አለበት then if there is discontinuous operation there may be gain or there may be loss on the disposal or the component of the business ነው ስለዚህ discontinuous በመናረጋው አሴት ውስጥ discontinuous በመናረጋው ቢዝነስ እንትን ውስጥ ምን ሊኖር ይችላል gain ሊኖር ይችላል or loss ሊኖር ይችላል ያንንም ፕሬዘንት ማድረግ አለበት and the results of operations of the components that has been or will be disposed separately from the continuous operation ስለዚህ discontinuous የሆነውና continuous ስራውን ለምሳሌ 10 ማሽኖች ከሆነ ያሉን በ10 ማሽን ስራ ሰርተናል ከነሱ ያገኘነው ኢንካም አለ ይሄ continuous income from continuous operation የመጣ አንዷ ማሽን ደግሞ ኦሬዲ ዲስፖዝ አድርገናታል ወይም held for sale ከተናታል ይሄ ደግሞ ለብቻው ምን መደረግ አለበት ለብቻው ሪፖርት መደረግ አለበት ማለት and the effect of discontinuous operation in net tax effect at the separate category after continuous ስለዚህ ዲስፖዝ በመናረግበት ጊዜ ቅድም እንዳልኳችሁ ጌን ሊኖር ይችላል ሎስ ሊኖር ይችላል ጌን ካለ ታክስን ይጨምራል ሎስ ካለ ታክስን ይቀንሳል ስለዚህ ኔት ኢፌክቱን ፋይናንሻል ስቴትመንት ላይ ማሳየት አለብን ማለት ለምሳሌ this includes highly diversified company decide to discontinue it is electronic division ስለዚህ ብዙ ዲቪዥኖች አሉት ከነዚህ ዲቪዥኖች ውስጥ ኤሌክትሮኒክ ዲቪዥኑን ዲስኮንቲኒዩስ ማድረግ ፈልጓል so during the current year electronic division ምን ያክል ሎስ አጋጥሞት ነበር ይህ አሁን ለማቋረጥ ያሰብነው የኤሌክትሮኒክ ዲቪዥን 300,000 ብር የሚያክል ኔት ታክስ ኢፌክት ኦሬዲ ታክስ ኢፌክቱን ቀናንሰን ምን ያክል ሎስ አጋጥሞት ነበር 300,000
ዜን የተሸጠው ምን ያክል ነው? ይሄ ኤሌክትሮኒክ ዲቪዥኑን ብራንች ሊሆን ይችላል ማሽን ሊሆን ይችላል ሸጠናል። በስንት ሸጥነው? በ500,000 ኔት ታክስ ኢፌክት ነው የሸጥነው። ኦሬዲ ታክሱን ኮንሲደር አድርገን። ነገር ግን ኢንካም ፍሮም ኮንቲኒየስ ኦፕሬሽን ከሌሎች ከኦፕሬሽኛው ዲስኮንቲኒየስ የሆነው ነው። ከሌሎቹ ዲቪዥኖች ከሌሎቹ ዲፓርትመንቶች ደግሞ ምን ያክል ኢንካም አግኝተናል? 20 ሚሊዮን አግኝተናል። ስለዚህ ምን እናደርጋለን? ዲስኮንቲኒየስ ኦፕሬሽን እንልና ከዚህ በታች ሎስ ፍሮም ኦፕሬቲንግ ኔት ኢንካም 300,000 ሎስ ኦን ዲስፖዛል ኔት ኦኬ እዚህ ጋር ሎስ ነው የሸጥነው። ስንሸጠው ምን ያክል ነው ሎስ ያጋጠመን? 500,000 ነው ሎስ ያጋጠመን። ስለዚህ መልቲፕሌክስ ሶልድ ዲቪዥን at the end of the year at a loss of 5,000 ነው። ስለዚህ ይህ በአመቱ ልናስወግደው ባለው አመት 3,000 ከስሯል። ስናስወግደው ስንሸጠውም 500,000 ከስረን ነው የሸጠው። ስለዚህ አጠቃላይ ቶታል ሎስ ኦፍ ዲስኮንቲኒየስ ኦፕሬሽን ምን ያክል ነው ማለት ነው? 800,000 ነው ማለት ነው። ኦኬ ስለዚህ ኔት ኢንካም ምን ያክል ይሆናል ማለት ነው? የድርጅቱ 19 ሚሊዮን 200,000 ነው። ምክንያቱም ኮንቲኒየስ ከሆኑት ከሌሎች ዲቪዥኖች 20 ሚሊዮን አግኝተን ነበረ። አንዱን ዲቪዥን ራሱ ከስሯል። ያ ዲቪዥን ቅድም እንዳልኳችሁ ሚድሮክ ኢትዮጵያ ከሆነ 20 ድርጅቶች ካሉትና 20ውን በአንድ ላይ በአንድ ኢንካም ስቴትመንት ሪፖርት የሚደረግ ከሆነ የአንዱ 300,000 ከስሯል። የአንዱ የሚድሮክ ኢትዮጵያ ግሩፕ ዜን ኦኬ ከስሯል ብለን ደግሞ ዲስኮንቲኒየስ እናደርገው ስንሸጠው ደግሞ እንደገና 50,000 ከስረን ነው የሸጠው። ለምሳሌ 1 ሚሊዮን የሚያወጣውን ሀብት በ500,000 ብር ስንሸጠው 500,000 ብር ከስረን። ስለዚህ አጠቃላይ በዚህ አመት በዚህ በዲስኮንቲኒየስ ኦፕሬሽን በኤሌክትሮኒክ ዲቪዥን 800,000 ከስረን። ስለዚህ ከኮንቲኒየስ ያገኘነው ከሌሎች ድርጅቶች ያገኘነው ከሌሎች ብራንቾቻችን ያገኘነው 20 ሚሊዮን ከዚህ ላይ ስንቀንስ ስንት ይሆናል? 19 ሚሊዮን 200,000 ይሆናል ማለት ነው። ስለዚህ ፋይናንሻል ስቴትመንት ላይ ሪፖርት ስናደርገው በዚህ መልክ ሪፖርት እናደርገዋለን ማለት ነው። ስለዚህ ኦልዌይስ ይሄ ቅድም ካየነው ኤግዛምፕል ጋር ቃውን ከዚህ በፊት ካየነው ኤግዛምፕል ጋር ቁጥሩ አይገናኝም። ሲምፕሊ ፋይናንሻል ስቴትመንት ላይ እንዴት ሪፖርት እንደሚደረግ ነው ለማሳየት ነው እዚህ ጋር። ስለዚህ ዲስኮንቲኒየስ ኦፕሬሽን ኦልዌይስ የሚካተተው የት ውስጥ ነው ማለት ነው? ኢንካም ፍሮም ኮንቲኒየስ ኦፕሬሽን እዚህ ጋር የምናየው 276,000 ከሰራም በኋላ ነው ዲስኮንቲኒየስ ኦፕሬሽን የምናካተተው። ስለዚህ ዲስኮንቲኒየስ ኦፕሬሽን ዲስኮንቲኒው የሚሆነው ኦፕሬሽን ኢንካም ጀነሬት አድርጎ ሊኖር ይችላል፣ ሎስ ጀነሬት አድርጎ ሊሆን ይችላል። ስለዚህ ይሄንን ለምሳሌ በዚህ ኬዝ ፒዛ ዲቪዥን ዲስኮንቲኒው ሲሆን ምን ያክል አትርፎ ነበረ? 54,000 አትርፎ ነበረ። ዜን ዲስፖዝ ሲሆን ደግሞ ምን ያክል ከስሯል? 90,000 ከስሯል። እዚህ ጋር የታክስ ኢፌክቱ ተሰጥቶ ነው 90,000። ስለዚህ ኔት ኢፌክቱ ምን ያክል ነው ማለት ነው? በ56,000 አማው የኔት ኢንካም አማውንታችን ምን ያደርግብናል ማለት ነው? ይቀንስብናል። ኢንካም ፍሮም ኦፕሬሽን ያገኘ ኮንቲኒየስ ኦፕሬሽን ያገኘ ነው በ36,000 ቀንሶብናል። ምክንያቱም ከመዘጋቱ በፊት 54,000 ጀነሬት አድርጓል። ዜን ሲዘጋ 90,000 ከስሯል። ስለዚህ 36,000 ኔት ኢፌክት ይኖራል፣ ኔጌቲቭ ኢፌክት ይኖራል ማለት። ስለዚህ ይህ ምን ይላል እዚህ ጋር? the company's report discontinuous operation must be report per share amount for a line item either on the face of the income statement or in the notes of the financial statement ማለት። ስለዚህ በኔት አማውንት ነው ወይም በኢርኒንግ ፐር ሼር አማውንት ነው ሪፖርት መደረግ ያለበት። ስለዚህ from continuous earning per share ለምሳሌ 100,000 ቢሆን የአክሲዮን መጠን አውትስታንዲንግ ሼሮች 100,000 ቢሆን 276,000 ለ100,000 ስናካፍል ኢንካም ፍሮም ኦፕሬሽኑ ስንት ይሆናል? ኢርኒንግ ፐር ሼሩ 2.76 ነበር። ነገር ግን ከዲስኮንቲኒየስ ኦፕሬሽን የመጣው እቺ 54,000 ደግሞ ለ100,000 ስናካፍል ዲስኮንቲኒየስ ኦፕሬሽኑ ካገኘው ኢንካም ደግሞ ለአክሲዮኖች ስናካፍል 54 ሳንቲም አግኝተዋል። ነገር ግን ዲስኮንቲኒየስ ኦፕሬሽኑ ዲስፖዝ ሲደረግ ደግሞ 90,000 ከስሯል። ይሄንንም ለ100,000 ስናካፍል ስንት ይሆናል? 90 ሳንቲም ኪሳራ አለ። ስለዚህ ኢርኒንግ ፐር ሼር at the end of the period ስንት ይሆናል ማለት ነው? 2.4 ይሆናል ማለት 2 ስለዚህ ዲስኮንቲኒየስ ኦፕሬሽን ካለ ወደ ኢርኒንግ ፐር ሼር ፕሬዘንት አድርገን ማስቀመጥ አለብን ማለት ነው። ሌላኛው ኢንተርፔሪድ ታክስ አሎኬሽን የምንለው ነው። ስለዚህ ኢንተርፔሪድ ታክስ አሎኬሽን ስንል ካምፓኒስ ሪፖርት ዲስኮንቲኒየስ ኦፕሬሽን ኦን ዘ ኔት ኢንካም ስቴትመንት አሁን ኔት ታክስ ኢፌክት በኔት ታክስ ኢፌክት ነው ሪፕሬዘንት ማድረግ ያለባቸው። ለምሳሌ ዲስኮንቲኒየስ ኦፕሬሽን ቢኖር ጌን ሊኖር ይችላል፣ ሎስ ሊኖር ይችላል። በሁለቱም ኬዝ ግን
ኔት ታክስ ኢፌክቱን ቀንሰን ነው ሪፖርት ማድረግ ያለብን ለምሳሌ 50,000 ብር ጌን ካገኘን ዜን ምን ማድረግ አለብን ታክስ መክፈል አለብን ስለዚህ ከጌኑ ላይ ታክስ መክፈል ስላለብን ታክስዋን ከቀነስን በኋላ ኔት አማውንቷን ነው ሪፖርት ማድረግ ያለብን ዜን 50,000 ሎስ ቢያጋጥመን ደግሞ ይሄ 50,000 ሙሉ ለሙሉ ሎስ አይሆን ቀድም 50,000 ሙሉ ለሙሉ ጌን ስላልሆነ ምክንያቱም ታክስ ከፍለንበታል ስለዚህ የታክስ አማውንት ሬዲዩስ አድርገን የሚተርፈው ነው ጌን የምንለው ሎስም ላይ ተመሳሳይ ነው 50,000 ሎስ ካጋጠመን 50,000 ሎስ ብለን ሪፖርት አናደርግም ሎስ በመኖሩ ምክንያት ታክስ ሪዳክሽን ይኖርናል ስለዚህ ያንን ካልኩሌት አድርገን የኔት ሎስ አማውንቱን ነው ፋይናንሻል ስቴትመንት ላይ ሪፖርት የምናደርገው ማለት then related the net income expense to the specific item that give rise to the amount of tax provision and interperiod tax allocation help the financial statement user to better understanding the income tax effects on the various components of net income ስለዚህ ይሄ ለምንድን ነው የሚጠቅመን which is continuous operation ላይ ምን ያክል ነው income tax expense ያለው the discontinuous operation ላይ ምን ያክል ነው income tax ያለው then okay ድርጅቱ discontinuous ላይ ብዙ tax provision or tax effect አለ ወይም የለው የሚለውን የተለያዩ ውሳኔዎችን ለመወሰን ይጠቅመናል ስለዚህ on the income statement tax expense ምን መደረግ አለበት ወይም income tax በሁለቱም ላይ ነው የምንሰራው በዲስኮንቲኒየስ ኦፕሬሽን እና በኢንካም ፍሮም ኮንቲኒየስ ኦፕሬሽን ላይ ሰፓሬት አድርገን ሪፖርት እናደርግ ለዚህ ነው ሌት ታክስ ፎሎ the income የምንለው ማለት ስለዚህ ኢንካም ካለ ዜን ታክስ አለ ማለት ዜን ለምሳሌ ይህ ካምፓኒ አንዱን ዲቪዥኑን ምን ማድረግ ፈልጓል ዲስኮንቲኒየስ ማድረግ ፈልጓል ዜን ኢንካም ታክስ ኢንካም ቢፎር ኢንካም ታክስ ምን ያክለው 250,000 ነው ዜን ዲስኮንቲኒየስ ከምናደርገው ኦፕሬሽን ደግሞ ያገኘነው ጌን ምን ያክለው 100,000 ነው ታክስ ፐርሰንቱ ምን ያክለው 30% ነው ይህ ምን ማለት ነው ያገኘነውን ቶታል 100,000 ጌን ፋይናንሻል ስቴትመንት ላይ ሪፖርት አናደርግ ምክንያቱም if there is gain ታክስ መክፈል አለብን 30% ስለዚህ ምን እናደርጋለን ኢንካም ቢፎር ኢንካም ታክስ 250,000 ተሰጥቷል ዜን 30% ስናወጣ 75,000 ይሆናል ዜን ኢንካም ፍሮም ኮንቲኒየስ ኦፕሬሽናችን 175,000 ነው ዜን እቺ የዲስኮንቲኒየስ ኦፕሬሽን ጌን ቶታሊ ሪፖርት አትሆንም ምክንያቱም ታክስ ኢፌክት አላት 30% ታክሱ ከፍ ያደርግብናል ምክንያቱም የታክስ ፐርሰንቱ 30 ስለሆነ ዜን less applicable income tax መክፈል ስላለብን ዜን ምን እናደርጋለን ማለት 30 ስንቀንስ ቶታሊ እንደ ጌን ሪፖርት የምናደርገው ስንት ብቻ ነው ማለት ነው 70,000 ነው ዜን ኔት ኢንካሙ ስንት ይሆናል 240,000 ሎስ ቢሆንም ተመሳሳይ ነው እዚች ጋር ያለችውን ብቻ ሎስ ብለን ሪፖርት ስናደርጋት የድርጅቱ በዲስኮንቲኒየስ ኦፕሬሽን ምክንያት የሚያጋጥመው የሎስ መጠን 100,000 ሳይሆን የታክስ አማውንቱን ከቀነስን በኋላ ያለው ኔት ታክስ ኢፌክቱ ነው ሎስ ብለን ሪፖርት የምናደርገው ስለዚህ ቅድም እንደሰራ ነው 175,000 ኢንካም ፍሮም ኮንቲኒየስ ኦፕሬሽን አግኝተናል ከዲስኮንቲኒየስ የመጣው 100,000 ነው ዜን ሙሉ ለሙሉ 100,000 ሎስ አንረው ምክንያቱም ይሄንን ሎስ ያጋጠመንን አፕሊኬሽን ኦፍ ኢንካም ታክስ ሪዳክሽን በመጠቀም ሪፖርት የምናደርገው የሎስ መጠን ስንት ይሆናል ማለት ነው 70,000 ይሆናል ዜን ኔት ኢንካማችን ስንት ይሆናል 105,000 ማለት ነው ዜን ፋይናንሻል ስቴትመንት አናሊሲስ ስንሰራ እንግዲህ ሲምፕሊ ኔት ኢንካምን ብቻ እንጠቀም ብዙ ሰብ ቶታሎችን ለአናሊሲስ እንጠቀማለን እዚህ ጋር እንደምታዩት ኔት ኢንካምን EBITDAም ደግሞ የምንለው earning before interest tax depreciation and amortization የምንለው comprehensive income operating income EBIT pre-tax income other income እያልን ቶታል ፋይናንሻል ስቴትመንት ላይ ያሉትን ሰብ ቶታል እናወጣና ኮምፔር ለማድረግ የተለያዩ ሜትሪክሶችን ለመስራት እንጠቀምበታለን ማለት ነው ዜን accounting for error and estimation የሚለውን ሌሎች ቪዲዮዎች በደንብ 4 ቪዲዮዎች ሰርቼላችኋለሁ which is AIS 8 የምንለው then accounting error accounting policy and error estimation የሚሉ እዚህ ጋር የምታዩቸው ቪዲዮዎች በሙሉ እዚህ ጋር የምናያቸውን ቶፒኮች በሙሉ ከቨር ያደረኩበት ቪዲዮ ነው እዚህ ጋር ያሉት ኤክሰርሳይሶች የምታዩቸው በሙሉ በእነዚህ ቪዲዮዎች ከቨር የተደረጉ ስለሆኑ እዛ ላይ እያንዳንዷን በደንብ በብዙ ኤግዛምፕሎች አይተናቸዋል ኦኬ now retain earning statement ነው ስለዚህ ሌላኛው ከኢንካም ስቴትመንት ጋር በተያይዞ የምናየው retain earning statement ነው
ሪቴን ኢርኒንግ እንግዲህ ስንል ከኔት ኢንካም አማውንቱ የተወሰነውን ፖርሽን በዲቪደንድ እንከፍልና የተወሰነውን አማውንት ደግሞ ድርጅቱ ጋር አስቀርተን ለአዲሽናል ኢንቨስትመንት ወይም ለኢንተርናል ሶርስ ኦፍ ኢንቨስትመንት ተጠቅመን ለተለያዩ ግሮዝ ኤንድ ማስፋፊያዎች የምንጠቀምበት ባላንስ ነው። ዜን ይህ ሪቴን ኢርኒንግ በኔት ኢንካም ይጨምራል፣ በቼንጂን አካውንቲንግ ፖሊሲ ሊጨምር ይችላል፣ ኦር በፒሪየድ አጀስትመንት ሊጨምር ይችላል። ምን ማለት ነው? ለምሳሌ ባለፈው አመት ኢንካማችንን አንደርስቴት ካደረግነው አጀስት እናደርግ በፒሪየድ አጀስትመንት ስንሰራ በሪቴን ኢርኒንግ ኢፌክቱን ስለምናሳየው ሪቴን ኢርኒንግ ከፍ ሊል ይችላል። ዜን በአካውንቲንግ ፖሊሲ በመጨመሩ ኢፌክቱን ስናሰራው የሪቴን ኢርኒንግ አማውንትን ከፍ የሚያደርግ ከሆነ ሪቴን ኢርኒንግ ከፍ ይላል። ዜን የሚቀንሰው ደግሞ በሎስ ይቀንሳል፣ በዲቪደንድ ይቀንሳል። ዜን ቼንጂንግ አካውንቲንግ ፕሪንሲፕል እና ፒሪየድ አጀስትመንትም ሊቀንሱት ይችላል። ምክንያቱም ባለፈው አመት ኔት ኢንካም ኦቨርስቴት አድርገን ከሆነ በዘንድሮ ኢፌክቱን ስናመጣው የዘንድሮን ሪቴን ኢርኒንግ ምን ሊያደርግ ይችላል? ሊቀንስ ይችላል ማለት ነው። ለምሳሌ ቢጊኒንግ ሪቴን ኢርኒንጋችን 1 ሚሊዮን 50 ሺህ ሆኖ ነገር ግን corrections for under estimates of net income in period ባለፈው አመት 2014 ላይ የሰራ ነው ስቴትመንት ላይ ኔት ኢንካምን በስተት በ50 ሺህ አንደርስቴት አድርገነው ነበር። ስለዚህ ያንን ለማስተካከል ወደ ዘንድሮ እናመጣታለን ያቺን 50 ሺህ። ስለዚህ ባለፈው አንደርስቴት ካደረግነው ዘንድሮ ምን ማድረግ አለብን? መጨመር አለብን ሪቴን ኢርኒንግ። ምክንያቱም የባለፈውን ኢንካም አንደርስቴት አደረግነው ማለት የ2014 ሪቴን ኢንዲንግ ሪቴን ኢርኒንግን አንደርስቴት አደረግነው ማለት የ2014 ኢንዲንግ ሪቴን ኢርኒንግ አንደርስቴት ሆነ ማለት የ2015 ቢጊኒንግ ሪቴን ኢርኒንግ አንደርስቴት ሆነ ማለት። ስለዚህ ያንን ለማስተካከል ኮሬክሽን አማውንቷን ቢጊኒንግ ባላንሱ ላይ እንደምራለን። ትክክለኛው አጀስትድ ባላንስ ውስጥ ይሆናል 1 ሚሊዮን 100 ሺህ ይሆናል። ዜን ኔት ኢንካም 360 ሺህ ከሆነ ዜን ኢንዲንግ ሪቴን ኢርኒንግ ስንት ይሆናል ማለት ነው? 2015 1 ሚሊዮን 460 ሺህ ይሆናል ማለት። ኦኬ ነገር ግን ኢንዲንግ ሪቴን ኢርኒንግ ሳይሆን ከዚህ ላይ ምን አለ? ዲቪደንድ አለ፣ የካሽ ዲቪደንድ አለ፣ የሼር ዲቪደንድ አለ። በ300 ሺህ ቀንስና ኢንዲንግ ሪቴን ኢርኒንግ ምን ያክል ይሆናል ማለት ነው? 1 ሚሊዮን 160 ሺህ ይሆናል ማለት። ሌላኛው restriction on retain earning ነው። Sometimes the amount of retain earning it may be restricted because of different reasons. So companies often restricted the retain earning to comply with contractual agreement or board of director policy or which is current necessity ማለት። ስለዚህ አንዳንድ ጊዜ የሪቴን ኢርኒንግ ባላንሱ some portion ከ500 ሺህ ብር በታች አይነካም፣ ወይም ይህ የ500 ሺህ ብር የሪቴን ኢርኒንግ ባላንስ ለዚህ ፐርፐዝ ብቻ ነው። ቦርድ ኦፍ ዳይሬክተሩ ሪቴን ኢርኒንጉ ከዚህ በታች እንዲያወርድ ብሎ ሪስትሪክትድ ያደረገውን የሪቴን ኢርኒንግ ባላንስ ምን ማድረግ አለብን? ፋይናንሻል ስቴትመንት ላይ ለይተን ሪፖርት ማድረግ አለብን። አፕሮፕሪየት ሪቴን ኢርኒንግ እንለዋለን። ይሄ ሪስትሪክትድ የሆነው የሪቴን ኢርኒንግ ባላንስን አፕሮፕሪየት ሪቴን ኢርኒንግ ብለን ከቶታል ሪቴን ኢርኒንጉን ምን እናደርጋለን? ቶታሉን አሁን ለሁለት እንከፍለዋለን። ሪቴን ኢርኒንግ ፍሪ ወይም አንሪስትሪክትድ ከ1 ሚሊዮን ካለ ለምሳሌ 1 ሚሊዮን ሪቴን ኢርኒንግ ካለን ከዚህ ውስጥ ሪስትሪክትድ ያልሆነው ዜን ከዚህ ውስጥ ደግሞ ምን ይሆነው አፕሮፕሪየት ኦር ሪስትሪክትድ ነው። 300 ሺህ ሊሆን ይችላል፣ 400 ሺህ ሊሆን ይችላል፣ 200 ሺህ ሊሆን ይችላል። ሪስትሪክትድ የሆነውን አማውንት በዚህ ልክ እናስቀምጥ። ዜን ሁለቱን ስንደምር ምን ይሰጠናል? 1 ሚሊዮን ያለውን የቶታል የሪቴን ኢርኒንግ ባላንስ ይሰጠናል ማለት። ለተለያየ ፐርፐስ በናሽናል ባንክ ተገደው ሊሆን ይችላል ወይም የቦርድ ኦፍ ዳይሬክተር ፖሊሲ ያስገድዷቸው የሪቴን ባላንሱን ሪስትሪክትድ ሲያደርጉት በዚህ ልክ ዲስክሎዝ ማድረግ አለበት። ኦኬ ሌላኛው የምናየው ኮምፕሬሄንሲቭ ኢንካም እና አዘር ኮምፕሬሄንሲቭ ኢንካም የምንለው። ኮምፕሬሄንሲቭ ኢንካም የምንለው ቅድም እንዳለው ነው። all change in equity during a period except those resulting from investment by the owner or distribution to the owner። ስለዚህ ቅድም ኢንካም ስቴትመንት ላይ ያካተትናቸው ነገሮች ሪቬኒው እና ኤክስፔንሶች ነው። ማንኛውም በፒሪየድ ውስጥ የመጡ የሼርሆልደር ኢኩዊቲን ያሳደጉ all revenue gain, all revenue or gain, expense or loss reported on the net income, or all gain and loss that are bypass net income but not affected equity ማለት። ስለዚህ ቅድም ኢንካም ስቴትመንት ላይ ያካተትናቸው በሙሉ የሪቬኒው ኤክስፔንሶችን ኮምፕሬሄንሲቭ ኢንካም ስንላቸው፣ ነገር ግን
ያላካተትናቸው እዚህ ውስጥ ያላካተትናቸው ደግሞ ምን እንላለን other comprehensive income እንላቸዋለን ለምሳሌ unrealized gain and loss ለምሳሌ impairment በምንሰራበት ጊዜ የተለያዩ ፋይናንሻል አሴቶችን ፋይናንሻል ላያቢሊቲዎችን estimate በፌር ማርኬት ቫልዩ ኢቫሉዌት በመናረግበት ጊዜ unrealized gain and loss ሊሆን ይችላል or transition gain and loss from foreign currency ለምሳሌ ፋይናንሻል ስቴትመንት ግብይት የፈጸምነው ወይ የተዘጋጀው በሌላ ከረንሲ ሆኖ ወደ ሌላ ከረንሲ በመለወጥበት ጊዜ gain and loss ይኖር ይችላል ምክንያቱም foreign currency የተገበያየንበት ቀንና የተገበያየንበት ቀንና የከረንሲው አማውንት በየቀኑ ስለሚለያይና ሌሎችም እነዚህ ምን ይባላሉ other comprehensive income እንላቸዋለን ስለዚህ ምን ልናረግ እንችላለን ሁለት ሪፖርት አለ which is income statement ላይ አካተናቸው እንደ አንድ ስቴትመንት ልናዘጋጅ እንችላለን comprehensive income-ንም other comprehensive income-ንም በአንድ ስናዘጋጀው single continuous operation statement እንለው ወይም one statement approach እንለው ለያይተን comprehensive income-ን ለብቻ other comprehensive income-ን ለብቻ የምናዘጋጅ ከሆነ ደግሞ two statement approach እንለዋለን ለምሳሌ ይሄኛው ምንን የሚያሳየን ነው one statement approach ነው net income-ንም other comprehensive-ንም በአንድ ስቴትመንት ይሄው other comprehensive ብለን አካተን የምንሰራ ከሆነ ይሄ one statement ይባላል disadvantage እና advantage-ዎቹ እዚህ ጋር then two statements ስንል ግን ምን አድርገን ነው ለያይተን ነው ሪፖርት የምናደርገው which is income statement ለብቻ and other comprehensive income ለብቻ ማለት ነው ሌላኛው ከኢንካም ስቴትመንት ጋር አያይዘን የምናየው ስቴትመንት ኦፍ ቼንጅ ኢን ኢኩዊቲ ነው ስለዚህ ኢኩዊቲው ላይ ምን ያክል ቼንጅ ተፈጠረ በዚህ አመት ባገኘነው ኢንካም ሊሆን ይችላል በኢሹ ባረግነው ሼር ሊሆን ይችላል ወይም በከፈልነው የዲቪደንድ አማውንት ሊሆን ይችላል ወይም በኬሪንግ አማውንት ኮምፖነንት ኦፍ ኢኩዊቲ በቢጊኒንግ እና በኤንዲንግ ባላንስ መካከል በተፈጠረ ልዩነት የቼንጅ ኢን ኢኩዊቲ ባላንስ በምን ያክል ከፍ አለ በምን ያክል ዝቅ አለ የሚለውን የምናሳይበት ስቴትመንት የስቴትመንት ኦፍ ቼንጅ ኢን ኢኩዊቲ እንለዋለን የሼር ሆልደሮች ኢኩዊቲ በምን ያክል ከፍ አለ ወይም በምን ያክል ዝቅ አለ የሚለው ሪፖርት የምናረግበት ማለት ስለዚህ it report the change in equity account and a total equity for the period ማለት it include all these things ማለት ስለዚህ ምን እናረጋለን የሼር ሆልደር ኢኩዊቲን ስናዘጋጅ የሼር ሆልደር ኢኩዊቲ ባላንስ ስናዘጋጅ ምን ያካትታል ሪቴን ኢርኒንግን ያካትታል and accumulate other comprehensive income ያካትታል or share capital ordinary share ያካትታል ስለዚህ retaining በ50,000 beginning ነበረን other comprehensive 60,000 ነበረ then share capital መጀመሪያ 300,000 ነበረን ስለዚህ አጠቃላይ beginning balance ስንት ነበረ ማለት ነው የሼር ሆልደር ካፒታል 410,000 then net income በኔት ኢንካም ከፍ ስለሚል በ110,000 ከፍ ይላል ዲቪደንድ በ10,000 ዝቅ ይላል ምክንያቱም የሪቴን ኢርኒንግን ኢፌክት ስለሚወስድ ማለት ምክንያቱም ሪቴን ኢርኒንግም በ110,000 ከፍ ይላል በ10,000 ዲቪደንድ ዝቅ ስለሚል ማለት then other comprehensive income other comprehensive unrealized holding gain ስንት አግኝተናል 30,000 አግኝተናል ምክንያቱም በዚህ በኩልም ስንት አለ other comprehensive income ሌላ ending balance 30,000 ስላለ then ending የሼርሆልደር ኢኩዊቲ ኢንዲንግ ሼርሆልደር ኢኩዊቲ ባላንስ 540,000 ነው ይሄ ከየት ነው የመጣው የሪቴን ኢርኒንግ 150,000 ይሄ አዘር ኮምፕሬንሲንግ 90,000 የሼርሆልደር ኢኩዊቲ 300,000 አጠቃላይ የሼርሆልደር ኢኩዊቲ ባላንስ በሪቴን ኢርኒንግ በአዘር ኮምፕሬንሲቭ ኢንካም እና በሼር ካፒታል ኦርዲነሪ አፌክት ሆኖ 540,000 ኢንዲንግ ባላንስ ይሆናል ማለት then regardless of display format used by VGIL report ለምሳሌ ይህ ካምፓኒ VGIL Inc report other which is accumulated other comprehensive income 90,000 in equity section በዚህ ልክም ሪፖርት ማድረግ እንችላለን ለምሳሌ የኢኩዊቲ ባላንሱን 300,000 150,000 90,000 540 ስለዚህ ቅድም ባየነው በለምሳሌ ባንኮችን ብታየው በዚህ መልኩ በቅድም ባየነው በቨርቲካል ኮለም መልኩ ሪፖርት ያደርጋሉ ዜን ወይም ደግሞ በዚህ ልክ ሪፖርት ማድረግ ይችላል ቢጊኒንግ ባላንስ 300,000 ነው ሪቴን ኢርኒንግ 150,000 ነው አዘር ኮምፕሬሄንሲቭ ኢንካሙ 90,000 ነው ስለዚህ አጠቃላይ ቶታል ኢኩዊቲ ባላንስ ስንት ይሆናል ማለት ነው 540,000 ይሆናል ማለት
ኦኬ ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ይሄንን ይመስላል ኔክስት በሌሎች ቪዲዮዎች እንገናኛለን እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ